ውለታ ሰርተውልናል ነው የሱማሌላንዱ አምባሳደር ማለት ነው ምንድነ የሰሩላቸው ውለታ አቶ መለስ ምን አይነት ውለታ ነው የሰራው አቶ ስዩም መስፍን ምን አይነት ውለታ ነው የሰራው አቶ ስባት ነጋ ምን አይነት ውለታ ነው የሰራው የሚል ጥያቄ አብረን ብናነሳ እዛ ሪፖርቱ ላይ እንትኑ ላይ የአምባሳደሩ የሶማሌላንዱ አምባሳደር የሰጠው አስተያየት ላይ ታያላችሁ ምንድን ነው የሚለው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እና አቶ ስዩም መስፍን አቶ ስባት ነጋ ውለታ ሰርተውልናል የሶማሌላንድ ፓስፖርት እንደ አገር ለመጀመሪያ ጊዜ እውቅና ያገኘው በአቶ መለስ ዜናዊ መንግስት ነበረ ይላል ከዛ በፊት የትኛውም ማገር ፍቃደኛ አልነበረም እስከዛች ቀን ድረስ የሶማሊያን ፓስፖርት የመጠቀም ግዴታ ነበረብን በአሁኑ ሰዓት ለኢትዮጵያ መንግስት ምስጋና ይግባውና በዛ ወቅት በነበረው የትኛውም ሀገር የራሳችንን ፓስፖርት ተጠቅመን እንጓዛለን አሴከርተሲ ፓስፖርት ተጠቅመን እንጓዛለን ሶማሌላንድን እንደ ሀገር ለመቀበል ላይ ይሄ ሌላ ፖይንት ነው አንዱ ፖይንት ይሄ ነው የሚነሳው እዚህ ውስጥ ብዙ ነገሮች አሉ ብዙ ነገሮች ነው ያሉት በአንድ በኩል ቅድም እንዳነሳውት ምንም ጥያቄ የለውም እኔም ትልቅ ውለታ ነው ብዬ ነው ማምነው ትልቅ ትልቅ ውለታ ነው አቶ መለስም ነብሳቸውን ይማርና ትልቅ ውለታ ነው የሰሩት በእኔ በኩል የሚመሰገን ውለታ ነው አቶ ስዩ መስፍንም ነብሳቸውን ይማርና የሚመሰገን ስራ ነው የሰሩት አቶ ስባትም በህይወት አሉ የሚመሰገን ስራ ነው ልክ አይደለም ካሉ አቶ ስባት ወጥተው መናገር ይችላሉ እንግዲህ ስለዚህ በኤክስኪቲቮቹ እነዚህ ኤክስኪቲቭ ስለሆኑ ነው እያነሱ ያሉት አስፈፃሚዎች ናቸው የሀገሪቷ ቁልፍ አስፈፃሚዎች ናቸው ስለዚህ ምንድን ነው እያለን ያለው አምባሳደሩ ምንድው እያለ ያለው በወቅቱ ታሪካዊ ውለታ የዋሉልን ፓስፖርት እንኳን መጠቀም አንችልም ነበረ የሶማሌላንድ ፓስፖርት ስት ወረቀት ፓስፖርት ነበር የነበረው ይሄን ወረቀት የነበረ ፓስፖርት እውቅና የሰጠን አቶ መለስ ዜናዊ ነው አቶ ስዩም መስፍን ነው አቶ ስባት ናቸው ልክ እነሱ እውቅና ሲሰጡን የዛ ፓስፖርት መመላለስ ቻልን የመጀመሪያው የፓስፖርት እውቅና ሰጪ ሀገር ኢትዮጵያ የሆነች ማለት ነው በአቶ መለስ በኩል በአቶ ስዩም በኩል በአቶ ስባት በኩል ማለት ነው ስለዚህ ያ የመጀመሪያ የተሰጠ ፓስፖርት ምንድን የፈጠረው ቅድም ያልኳችሁ ለዛ ነው ፍት አረጋውን ፓንዶራ ነው አይደለም የሚለው ጥያቄ ልናነሳው እንችላለን ዶሚኖ ኢፌክት ነው ወይስ ምክንያቱም አንዱ ሲያደርገው ሌሎቹ ተከታትለው የሚያደርጉበት ነገር ማለት ነው እኔ እዚህ ውስጥ የምመለከተው ነገር ቅብብሎች ነው የማየው ቅብብሎሽን ነው ማየው ለምንድን ነው ቅብብሎሽ የማየው? ምክንያቱም በወቅቱ የነበረው መንግስት አስፈላጊነቱን አይተዋል የከሱማሌላንድን አስፈላጊነት ከፓስፖርት መስጠት እንደሚጀምር አመላክቷል አይዶን ነው በዛ ወቅት የነበረው የሞቃዲሾ መንግስት አብዷል አላበደም እንዳሁን እንዳለው እንደ ሀሰን ሼህ የስኒ ማዕበል አስነስቷል አይመስለኝም አይመስለኝም አሁን ያለው የስኒ ማዕበል መሰረታዊ ምክንያቱ ስለሚታወቅ ማለት ነው ግን የመጀመሪያዋ አገር ፓስፖርትን እውቅና በመስጠት እንደ አገር ኢትዮጵያ ሆነች ማለት ነው እንደ ግለሰባቱ መለስ እንደ ግለሰባቱ ስዩም እንደ ግለሰባቱ ስባት እንደ አገር ግን ኢትዮጵያ ሆነች ማለት ነው ን ይህንን የመጀመሪያ ፓስፖርት ኢትዮጵያ በመስጠቷ ምንድንነው ኢፌክት ያደረገው ሌሎቹ ሀገሮችም ፓስፖርቱን እውቅና መስጠት ጀመሩ ይሄን ነው ቃል በቃል ስመለከተው ያነበኩት ነገር ይሄ ነው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ታሪካዊ ውለታ ሰርተውልናል የሶማሊላንድ ፓስፖርት እንደ ሀገር ለመጀመሪያ ጊዜ እውቅና ያገኘው በአቶ መለስ ዜናዊ መንግስት ነው ከዛ በፊት የትኛውም ሀገር ፍቃደኛ አልነበረም እስከዛች ቀን ድረስ የሶማሊያን ፓስፖርት የመጠቀም ግዴታ ነበረብን በአሁን ሰዓት ግን ለኢትዮጵያ መንግስት ምስጋና ይግባውና በዛ ወቅት የነበረው መንግስት የትኛውም ሀገር የራሳችንን ፓስፖርት ተጠቅመን እንጓዛለን አሴከርተሲ ፓስፖርት ብሎ አንስቷል ማለት ነው ስለዚህ ያቺ ሀገር የራሷ የሆነ ፓስፖርት እውቅና ያለው ፓስፖርት እንዲኖራት አድርጓል ማለት ነው ይሄ ትልቅ ትልቅ እርምጃ አድርጌ ነው ለዚህ ነው ለመለስ ዜና ይውለታ አንረሳም የሚል በርእሶ የሚያካተትኩት ይሄ ግን የራሱ የሆነ ኢፌክት አለው ፖዘቲቭ ኤፌክት አለው ብዬ ነው ማምነው መንግስትን እንደ ቅብብሎች ከወሰድን ኦኬ በዛ ዘመን በእናቶ መለስ ዘመን ሌሎች ሌሎች ጠቃሚ ነገሮች ሊሆኑ ይችላሉ ዛሬ በደረስንበት የእድገት ደረጃ ደግሞ ያደገ ፍላጎት አለ ኢትዮጵያ እንደ ሀገር ከቀጠለች ያደገ ፍላጎት አላት ከዚህ ምንድን ነው የምንማረው ነው ምንድን ነው ያደገ ፍላጎታችን እኛ ኢትዮጵያውያን ከመቶ ሀያ ሚሊዮን በላይ የሆንን ነው ሁሉም አገር ፓስፖርት ሶሪ ሁሉም ሀገር ወደብ እንደሚያስፈልገን በመሰረተ ሀሳብ ደረጃ ያምናል የማምን ሀገር የለም የባህር መውጫ መተንፈሻ እንደሚያስፈልገን ሁሉም ያምናል ኢንክሉዲንግ መቋዲሾ ምናልባት ግብፅ ብቻ ነው አሉታ የሆነችው ኦኬ ስለዚህ ያደገ ፍላጎት አለ ነው ካቶ መለስ ኢራ አሁን ያለው ኢራ የሀያ ምናምን አመት ወይም የዛ አመት ልዩነት የፈጠረው አዲስ ኢንተረስት አለ የአዲስ ኢንተረስት ምንድን ነው የአዲስ ፍላጎት ምንድን ነው ትላንትና በእናቶ መለስ ጊዜ ኢምንት የሆነ ወይም አንደር ቫልዩ የተደረገ ኢንተረስት አሁን ደግሞ ያለ ኢንተረስት አለ ምንድና ኢንተረስት ኢትዮጵያ የባህር በር መውጫ ያስፈልጋታል ኢትዮጵያ የወደብ አገልግሎት እራሷ የምታስተዳድረው እቃዎቿን ስታስገባ ሌላ ኮንትሮል ማረጋት ወደብ ያስፈልጋታል ይህ አዲስ ፍላጎት ነው በቱ መለስ ዘመን ያልነበረ ፍላጎት ነው ኦፍኮርስ የዚህ የበርበራ ወደብ ምናምን ነበረ ፍላጎቶች ዛት ማቼዶ ግን የባህር ብር መፈለግ የመውጫ በር መፈለግ ነገሮች አልነበሩም በቱ መለስ ዘመን ለምን አልነበረም ምናምን እዛ የመግባት አልፈልግም የባህር ወደብ አሳጣን እንዲሆንን እንዲሆንን እሱ ያልኳች ነው ስለ ትላንት ሲወራ የሚወሩ ነገሮች ናቸው አሁን ግን መሬት ላይ ያለው እውነት መሬት ላይ ያለው ሪያሊቲ ያደገ ፍላጎት አለን ስለ ናሽናል ኢንተረስት የምናወራ ከሆነ ስለ ብሔራዊ ጥቅም የምናወራ ከሆነ አሁን ደግሞ ምንፈልጋቸው ፍላጎቶች አሉ እነዛ ፍላጎቶች ምንድናቸው? ናቸው የባህር በር ማግኘት ኪራይ የሚሆን ሊዝም ይሁን ምንም ይሁን ምንም ይሁን በሰጥቶ መቀበል ውስጥ በአቶ መለስ ዘመንስ የማይሞከር ነበር የማይታሰብ ነበረ እሱን አነሳህ ማለት ከፓርቲውም ትባረራለህ በቃ ትምክተኛ የሚባል ታፔላ ይለጠፍልሃል ሰው ትክክል አልነበረም በዛ ወቅት እና በዛ ዘመን ያንን ማንሳት ትክክል አልነበረም አሁን ግን አሴ ገቨርንመንትም ይሽ ሆኗል አሴ ፖሊሲም ተቀምጧል ምክር ቤቱም እየመከረበት የው እየሰማን ነው ሰሞኑ ምክር ቤቱም ሲመክር ሰምተነ ስለዚህ ያደገ ፍላጎት አለ ስለዚህ የኔ ጥያቄ ምንድን ነው የኔ ሀሳብ ትላንትና ፓስፖርት የሰጠች ኢትዮጵያ በሷ የተመሰገነች እዚህም ስታመሰግኑ ያየዋችው ሰዎች ብልህነትም ነው ምንና እውነት ስለሆነ ብልህነቱም እውነት ስለሆነ ዛሬ ያደገ ፍላጎቷን ለመጠቀምም ብትሄድ ለምንድን ነው የከፋችሁ ነው ጥያቄው አሁን ቢመጣ ቢኮስ አቶ መለስም አቶ ስዩ መስፍንም አቶ ስብሃትም የነበረው ኖርም ሰብረው ነው ፓስፖርት የሰጡት ኦልሞስት የሀገር እውቅና ፓስፖርት ማለት ነው ከሞላ ጎደል ለአንድ ሀገር እንደ ሀገር ሪኮግናይዝ ልትሆን ከምትችልበት ነገር አንዱ እውቅና ፓስፖርት ሰጠ ከሀገር ሀገር ሰዎቹ በዛ ፓስፖርት እንዲንቀሳቀሱ የሚያደርግ እውቅና ከሰጠ እሱ ትክክል ነው ካልክ የአቶ መለስ ሙቭ ስማርት ነው ስማርት ሙቭ ነው ካል ዛሬ የሚካሄድበት ጉዞ ስማርት የማይሆንበት ምክንያት ምንድን ነው ግብፅ ረጎራው ስላለች ኢሳያስ ረጎራው ስላለ ስለገባው እኮ ነው ግብፅ ኢሳያስ እኮ ስለገባው ነው ለምንድን ነው አንተ አቶ መለስን አድንቀህ አቶ ስዩም መስፍንን አድንቀ አቶ ስባትን አድንቀህ እዚህ ጋር ሲመጣ ለምን ሸከከህ ለምን ቅር አለህ? የዘር ጉዳይ ካልሆነ ዘር ነው ብዬም አላስብም ቢካስ ከዛ ውጭ ያሉ በርካታ አካላቶችም እዚሁ ስላሉ ማለት ነው ሶ ደብል ስታንዳርድ ይሆናል ማለት ነው ስለዚህ እኔ እኔ እርሚያስ የራሴን አቋም ነው እየገለጽኩ ያለሁት የአቶ መለስ ሙቭም ስማርት ነው የአቶ ስዩምም ስብሃትም ጨምሮ በወቅቱ ለነበረው የኢትዮጵያ ፍላጎት ተመጣጣኝ ሙቭ ነው ያደርጉት ለሶማሌላንድ ነው እያወራት ስለ ሶማሌላንድ ነው ማወ ለዛ ምስጋናም ይገባቸዋል ክብርም ይገባቸዋል ሰውየው እንዳለው ታሪካዊ ውለታ አምባሳደሩ እንዳነስ ስለዚህ አሁንም ያለው አካሄድ ከዛ የተለየ አይደለም ከዛ የተለየው ነገር ምንድን ነው የኢንተረስት ልዩነት ነው የተለየው የፍላጎት ልዩነት የተለየው ምንድን ነው ያ ልዩነት ያኔ በአቶ መለስ ዘመን በቃ የባህር በር አይጠየቅም ወደ ምናምንም አይጠየቅም አይጠየቅም እሱን ከጠየቅ ነውር ስለሆነ ማለት ወንጀል ስለሆነ ማለት ነው አሁንስ ይጠየቃል ቢኮስ ኢትዮጵያ የባህር በር ስለሚያስፈልጋት ኢትዮጵያ የምታስተዳድረው ወደብ ስለሚያስፈልጋት አስገዳጅ ሁኔታ መጥቷል ስለዚህ ልዩነቱ የአጀንዳዎቹ ልዩነት ነው ያለው እንጂ የሙቭ ሁለቱ ሙቭ ለእኔ ትክክለኛ ሙቭ ነው እኔ እስከማቀው ድረስ አቶ መለስም አገር ይገንጠል አላለም ጠቅላይ ሚኒስትር ዶክተር አብይ አህመድም አገር ይገንጠላላል ወይም ብልጽግና አገር ይገንጠላላል ምንድነው የምታወሩት የትኛው ነውስ አገር ይገንጠል ያለ ያለበት ቪዲዮ ካለ ንገሩኝ ጠቅላይ ሚኒስትሩ በዚህ ላይ አገር እንገነጥላለን ኦረዲ ሱማሌላንድ እንደ አገር ሆና ከቆመች ይኸው ሰላሳ ምናምን ዓመት አለፋት አይዶንት ቲንክ እኛ የሶማሌላንድ አይነት ምርጫ ያካሄድ እስከዛሬ ያደረግን አይመስለኝም በነገራችን ላይ አይመስለኝም እንደውም አንዳንድ ቦታም ሰማው ስላላረገ ኤሌክትሮኒክስ ነው የምርጫቸው የሚካሄደው አሁን አሜሪካ ሀገር እንደመረጥ ነው ኤሌክትሮኒካል ኢሌክሽን አይነት ነገር ሰምቻ ለው ዌስት ፕላን ተደርጓል እሱን አላረጋገጥኩም ግን አምስት ፌዝ በየአምስት ዓመቱ ይሁን በየአራት ዓመቱ ምርጫ የምታካሂድ አገር ሱማሌ ላንድ ያየ ነው ዴሞክራቲክ ኢሌክሽን እንዲህ ይሄ እንደውም ከሱማሌ ላንድ ምን እንማራለን ብለን ሰው መላክ አለብን ብያምናለው በሚቀጥለው አመት ምርጫ ከሱማሌ ምን ልንማር እንችላለን ከምርጫ አንጻር ሰው መላክ አለበት አይዶ ነው ታዛቢ ሄዶ ይሆናል ስለዚህ በዚህ አምስት የምርጫ ዘመናት ያመጣች አገር ኦረዲ ምንድን ነው የምትጠይቀው ፓስፖርት ያላት ሀገር ምንድን ነው የምትጠይቀው ምክር ቤት ያላት ሀገር ምንድን ነው የምትጠይቀው ፓርላማ ያላት አስፈጻሚ ያላት በጀት ያላት ታክስ የምታደረግ ምንድን ነው የምትጠይቀው ምንድን ነው ኢትዮጵያ ብትሆንም ባትሆንም ምንድን ነው ያላሟላችው ሶ አንድ ሀገር እንደ ሀገርነት አገር ለመሆን የጎደላት ነገር ምንድን ነው ሶማሌላንድ ላንድ እውነት እንነጋገር ከተባለ አይዊሽ እኔ ምኞቴ የምታይቁኝ ሱማሌ ላንድም ሱማሊያም አንድ ሆነው ኢትዮጵያ አብራ ሆና ኤርትራም ሆና ምስራቅ አፍሪካ አፍሪካ ቀንድ አንድ ሆኖ እሱም የጋራ ገንዘብ ኖሮን የጋራ አድሚኒስትሬሽን ሆኖን የጋራ ሚሊተሪ ኖሮን ብንንቀሳቀስ አውሮፓ ህብረት እንደተባለው የምስራቅ አፍሪካ ህብረት ብንፈጥር ምንኛ ደስ ባለኝ ነው ምንኛ ደስ ባለኝ ነው በጣም ደስ ይለኝ ነበረ ግን አልሆነም ስለዚህ የአንድ ዲሞክራቲክ ኢሌክሽን የምታደረግ የራሷ ገንዘብ ያላት የራሷ ፓስፖርት ያላት የራሷ መንግስታዊ መዋቅር ያላት የራሷ ታክስ የምታሰበስብ ከህዝቦቿ የምትቀበል አገር ምንድን ነው የቀራት ነገር እነሱ የሚሉት ነገር አለ ሁሌ የሚያነሱት ነገር አለ እንትን ኢትዮጵያ ሁሌም ሁለተኛ መሆን ትፈልጋለች እና ሁሌም አንደኛ አቶ መለስን ጠይቀውነ ነበረ ይላሉ ቲንክ ፖሊሲውም ላይ ተካቷል መስ የውጭ ጉዳይ ፖሊሲ በፊት ውጭ ጉዳይ ሳይሆን የሆነ የውጭ ጉዳይ ፖሊሲ ዶክመንት ላይ እና ምንድን ነው የሚሉት አንድ የውጭ ጉዳይ ሀላፊም ሲናገር ሰምችዋል እዚህ ውጭ ሀገር ያለ ሰውዬ የውጭ ከፍተኛ ዲፕሎማት ማለት ነው እና ምን ይላል ዶክመንት እኳ አለ ብሎ ከአቶ መለስ ጋር ተነጋገርን ይላል የአቶ መለስ የጻፉት ማለት ነው ስለ እውቅና ስንጠይቃቸው እኛ ሙሉ ለሙሉ እናምንበታለን አንድ ነገር እርግጠኛ እንሁንላችሁ ለሶማሌላንድ እውቅና ለመስጠት አንደኛ ላኖን እንችላለን አንደኛ ላንሆን እንችላለን በእርግጠኝነት ግን የምነግራችሁ ይሄ የአቶ መለስ ቋንቋ ነው በእርግጠኝነት የምነግራችሁ ግን ሁለተኛ ነን ሶስተኛም አይደለንም። ሶስተኛም አንሆንም ከሶስት አራተኛ አምስተኛ ማንሆን ሁለተኛ ነው የምንሆነው ስለዚህ በአንድ በኩል በኢንተረስት ደረጃ ልዩነት የለም በእኔ እንግዲህ የማቀው የአቶ ኃይለማርያም መንግስት ያው የአቶ መለስ አልጋውራሽ ስለሆነ የአቶ መለስን ራይ ስለሚያስቀጥል አይቶ ኃይለማርያምን ጃምፕ ማድረገው ሆን ብዬ ነው ክሊር እንድትሆኑ ስድስት ዓመቱ ያው ያቶ መለስ ዘመን ነው ብዬ ስለማስብ ነው በዛ ስፕሪት ነው የተመራው ሀገሩ ከዛ ቀጥሎ ያለው አሁን ያለው ደግሞ የብልጽግና መንግስት ነው ስለዚህ ሁለት ሪጅሞችን ሳወዳድር በሁለቱ መካከል የፍላጎት ልዩነት የለም የቅደም ተከተል ልዩነት ነው ያለው እናቶ መለስ ሁለተኛ አንደኛ ባንነውን ሁለተኛ ነው የምንሆነው አሉ የአሁኑ መንግስት ደግሞ ሴንስ ኦፍ እርጀንሲ ላይ ነኝ የሉና አደጋ አጋጥሞኛል ፖፕሌሽኑ በዛ አቶ መለስ በሚናገርበትና አሁን ያለው ፖፕሌሽን አንድ አደለም የባህር በሩ ጋር ያለው ሁኔታ የሚያስፈራ ነው የወደብ ጥያቄዎች ግልጽና ተጨባጭ አደጋው ነው መጥተዋል ስለዚህ ሁለተኛ ልሆን አልችልም ሁለተኛ መሆን ጥሩ ነበረ አንደኛ መሆን አለው ብሎ ቢል ምንድነው ዲፈረንሳቸው በፍላጎት ደረጃ ምንድን ነው ዲፈረንሱ በአቶ መለስና በዶክተር አብይ ወይም በጠቅላይ ሚኒስትሩ መካከል የፍላጎት ልዩነት የለም የደረጃ ልዩነት ነው ያለው የቅደም ተከተል ልዩነት ነው ያለው ያኛው መጥቶ ሌት ፕራይም ሚኒስትሩ አንደኛ አንሆንም ሶስተኛም አንሆንም ይሄን ያነሳው ይሄኛው ደግሞ ኦኬ በአጣዳፊ ሁኔታ ስላለ ወደ ኤሞዩ ንግባ ኤሞዩ ውጤቱ ምንድን ነው ወደፊት የሚታይ ነው ስለዚህ አንዳንዴ የምናወዳድረው ነገር የመንግስት ኮንቲኒቲን የሚያሳይ ነገር ሲሆን አፕሪሽት ነው አፕሪሽት እናድርግ ኮንቲኒቲን ስንመለከት ይሄ ኮንቲኒቲ ከባዶ የመጣ ነው ብዬ አላስብም ሰው አንዱ ነጥብ ይሄ ነው ፍትህ በጣም ጥሩ ነጥብ አንስታል ኢትዮጵያ ከመለስ ጀምሮ ለሶማሌላንድ አንኦፊሻል እውቅና ሰጥታለች እኔ የሚገባኝ ይህ ነው ኦፊሻል ማድረጉ ነው የከበደን መዘዙ እንቋቋመዋለን ወይ እሱ ነው እንግዲህ አሁን ኮስት ቤኔፊት ይሰራ ፍትህ ይሄ በጣም ኮንሰርን እንደሚያደርግ ስለማቅ ነው የማመጣው ነገሮችንም ፖዘቲቭሊ ስለምታይ ነው ማለት በጣም ጥሩ ነጥቦች ስለሆኑ ማለት ነው እንግዲህ ህልም ተፈርቶ አይታደርም አለተኛም አይባልም ማለት አንተ የምታሰላው እኔ ስትራቴጂስት ተማሪ የስትራቴጂ ተማሪ እንደመሆን ይመጣል ስትራቴጂክ ሊደርሺፕ ነው ኮርሶቼ በብዛት ስትራቴጂ ላይ አንዳንድ የምትወስዳቸው ውሳኔዎች ይኖ እንደ ሪስካቸው ነው የምታያቸው ሀይ ሪተርን ለማግኘት ዩሃቱ ቴክ ሪስክ ሀይ ሪስክ ነው እሱ ሀይ ሪስክ ስላለው ግን እርምጃ አልወስድም ማትልም ኢንሹራንስ ተምራል ኢንሹራንስ ዋን ዋን ላይ ራሱ ይህን ኮ ስለ ሪስክ አረ ኢንሹራንስ ሪስክ ኢንቨስትመንት ኢንቨስትመንት ራሱ እኮ አንዱ ሪስክ ነው ሃይ ኢንቨስትመንት ኢንቨስት የምታደረገው ነገር ሃይ ሪተርን ብለ ኤክስፔክት ታደረጋለ ሀይ ሪስክ ትወስዳለ ሃይ ሪተርን ለማግኘት ስለዚህ ሪስክ አለ አሁን ያውም ሀይ ሶ እዚህጋ መሆን ያለብህ ሪስክ አቨርተር ነው ወይ መሆን ያለብህ ነው እኔ አሁን አቶ መለስ ከሞላ ጎደል ያየሁት ዝንባሌ ሪስክ አቨርት ሲያደረግ ያየ ሪስክን ማኔጅ ሲያደረግ ነው ያየሁት ሪስክ ቴከር ሆኖ አላየሁትም ከዚህ አንፃር ኔጌቲቭ ሊ ላለመውሰድ እየፈለግኩ ነው ይዘ ሌሎች ቦታ የሚወራውን ኔጌቲቭ አልፈልግም ቢያንስ ግን ሪስክ አቨርት አድርጎ ባለው ሁኔታ ለመቆየት አቶ መለስ ወይም የአቶ መለስ ሪጅም ጥሯዋል አሁን ያለው ተጨባጭ ሁኔታ ግን ሪስክ አቨርት እያረክ እየሸሸህ እየሸሸ የምትኖርበት ነው ወይ ወይስ ሪስክ መውሰድ አለብ ሪስክ ቴከር ነው ወይ መሆን ያለብ ስለዚህ ያ ነው ፍትህ የእኔ ጥያቄ እሱ ነው እዚህ ላይ ልንከራከር እንችላለን ኢትዮጵያ አሁን ያለችበት ሁኔታ ሪስክ የሚያስወስድ ነው አይደለም ሀይ ሪስክ ካልሆነ ምንም ችግር የለውም የነመለስን ፖሊሲ ይዞ መቀጠል ነው መቀጠል ነው እሱን ይዘው ምንም አይነት የባህር ወደብ አለማንሳት የባህር በር አለማንሳት የወደብ ጥያቄ አለማንሳት ወደብ ሸቀጥ ነው ብሎ ማሰብ ወዘተ ወዘተ እሱን ይዘ መቀጠል ማለት ነው ሪስታቨር እንትን ሆነ ኖ ያለውበት ሁኔታ ያ አይደለም የኢኮኖሚ አቅሜም በዚህ ደረጃ ሆኗል በዚህ ምክንያት አትሊስት የኢምፖርት ኤክስፖርት አቁሜም በዚህ ደረጃ ሆኗል የህዝብ ብዛቴም በዚህ ደረጃ ሆኗል ስለዚህ የወደፍ ፍላጎቴ በዚህ መጠን አንድ የሴኪሪቲ የአገሪቷ የደህንነት ጉዳይ በዚህ ደረጃ ነው ያለው ዛሬ እኮ ጅቡቲ በአቶ መለስ ዘመን አይመስለኝም አምስት ስድስት ሰባት ግዙፍ ሀገሮች ጅቡቲ ላይ ወታደራዊ ቤዝ መስርተው ተናንቀው ያለው አይመስለኝም የዛ ዘመን ላይ ሶማሌላንድም ሀገር እንትን ሱዳን ደቡብ ሱዳን ሀገር ናት ግን ያን ያህል የህዝብ ዛቱ አፌክት ያደረገ ነገር አይደለም የደቡብ ሱዳንም የሌሎችም የሌሎችም ኢፌክቶቹን ብናይ ማለት ነው ስለዚህ በአቶ መለስ ዘመን ያለችው ኢትዮጵያ በዶክተር አብይ ዘመን ያለችው ኢትዮጵያ አይገናኙም በኢኮኖሚውም በፖፕሌሽኑም በኢምፖርት ኤክስፖርቱም ወዘተ ማለት ነው በሪስኩ በዚህ በደህንነት አደጋው የውጭ ደህንነት ስጋቶችም ስለዚህ ፖሊሲ መቀየር አለበት የለበትም ትልቁ ጥያቄ የሚመጣው ከዛ ጋር የተያያዘ ነው ይሄን ነገር በተደጋጋሚ ነው የምናገረው የኢትዮጵያ ችግር የመጣው እንደማጠቃል ማጠቃለይ አሁን የምናየው ማዕበል በተለይ ፖሊሲን ማገናዘብ ለምትችሉ ሰዎች ከስሜት ለወጣችው ሰዎች የአቶ መለስ ዘመንና የአቶ የዶክተር አብይ ዘመን አይገናኝም አይገናኝም ጉዳይ ፖሊሲ አይገናኝም አንዳንዶች ያለው ኢህግ ያው ብልጽግና ነው ምናምን ሲሉ እመለከታለው ኢህአዲግ ብልጽግና አይደለም። ቢያንስ በውጭ ጉዳይ ፖሊሲ ብልጽግና አይደለም ማን ነው ልክ አደለም እንደቆማችሁበት ቦታ ውሰዱ እንደቆማችሁበት እንደ እምነታችሁ እኔ ግን በግልጽ ሀንድረድ ፐርሰንት በኮንፊደንስ ምነግራችሁ የአቶ መለስ የውጭ ጉዳይ ፖሊሲእና የዶክተር አብይ የውጭ ጉዳይ ፖሊሲ አይገናኝም እሱን ልነግራችሁ ይፈልጋል አይ የአቶ መለስን ነው የሚደግፈው መብት ነው አይ የዶክተር አብይ ነው የምደግፈው መብት ነው እሱ ውስጥ አልገባውም እኔ ግን መሰረታዊ የፖሊሲ ልዩነት አለ እንደ አንድ ሁለቱንም ፖሊሲ እንዳነበበ ሰው ማለት ነው ምንድን ነው ልዩነቱ በተደጋጋሚ እኳ አነሳውት ጨምርላቸዋለሁ እንደ ማጠቃላይ አነሰዋሉ ምንድን ልዩነቱ የአቶ መለስ የውጭ ጉዳይ ፖሊሲ ከውስጥ ወደ ውጭ ነው የሚያየው አንድ የሀገሪቷን የውስጥ ችግር መፍታት አለብን የሀገሪቷ የብሔራዊ ደህንነት ስጋት ከውስጥ ነው የሚመነጨው ስለዚህ የሀገር እንግዲህ አንዳንዶች እንደ መጨፍለቅ እንደ አንባገንነት ምናምን ይቆጥሩታል እኔ እሱን ልተወውና ፖሊሲውን ብቻ ላንብ ከውስጥ ነው ሶ ሀገሮችንም ስንመለከት ለኢኮኖሚያችን ካላቸው ፋይዳ አንጻር ነው የምናያቸው ኢኮኖሚክ ዲፕሎማሲ ነው የምንከተለው ነው የሚለው ስለዚህ ከውስጥ ወደ ውጭ ነው የሚያ ወደ ዶክተር አብይ ስንመጣ ደግሞ ውጭ ጉዳይ ነው ፖሊሲውም ወደ ውጭ ማየት አለብን ውጭ ሀገራቶቹ ለእኛ ያላቸው ፋይዳ ምንድን ነው ብለን ማየት አለብን ይሄ ግራ ቀኝ ያለ ፖሊሲ ነው ለየቅል ናቸው ለጠየቀኝ ሰው ለጠየቀኝ ሰው ፖሊሲ ያለው ዬ እያብራራው አንደኛው ከውስጥ ወደ ውጭ ነው የሚያስበው አንደኛው ደግሞ ውጭዎቹ ለእኛ ምንድን ነው የሚሆነውን ብሎ ነው የሚያስበው አንብንብ ያለው እያልኩ አታደን እንቁረን ፖሊሲ ስላለው ነው ማውረ ይሄ ነው አንደኛው ሜጀር ልዩነት ሁለተኛው ይሄኛው የኢኮኖሚ ዲፕሎማሲ ነው የሚለው አቶ መለስ የውጭ ጉዳይ ፖሊሲያችን ማጠንጠኛ የኢኮኖሚ ዲፕሎማሲ ነው ነው የሚለው ሶ አገሮችን የምንመዝንበት መመዘኛ ኢኮኖሚ ነው ብሎ ነው የሚያስበው ስለዚህ አገሮችን አስቀምጦ ከኢኮኖሚ ለምሳሌ ሲውዝላንድ ከሱማሊያ በላይ ለኢትዮጵያ ኢኮኖሚ ፖሊሲ አስፈላጊ ልትሆን ትችላለች ለሲውዝላንድ ይሆናል ትኩረት የሚሰጠው ማለት ነው አቶ መለስ ኢፍ ስዊዚላንድ ሞር ለኢትዮጵያ ብትጠቅም ወይ ሆላንድ እንበልና ከኢኮኖሚ አንጻር ሆላንድ ከሆነች የተሻለችው ለሆላንድ ትኩረት ይሰጣል ከሞቃዲሾ ይልቅ ከሱዳን ይልቅ ከምናምን ይልቅ ቢኮስ ኢኮኖሚክ ዲፕሎማሲ ነው እዚ ጋ ያለው ዶክተር አብይ ደግሞ ምረ ሚለው ኢኮኖሚክ ዲፕሎማሲም የሰላም ዲፕሎማሲም የጉርብትና ዲፕሎማሲም የተጻፈው ነው ማነብላችሁ በነገራችን ላይ ሪሌሽንሽፕም ወዘተ ያስፈልጋሉ ስለዚህ ማጠንጠኛችን ኢኮኖሚክ ዲፕሎማሲ ብቻ መሆን የለበትም ይላል ማጠንጥ ይሄ ኮር ሁለት ሶስተኛው አቶ መለስ የጻፈው ፖሊሲ ለጎረቤት አገሮች ትኩረት አይሰጥ በግልጽ ቦልድ ሊያስቀምጡታል ይ ቢኮስ ቅድም ያልኳችሁን ለኢኮኖሚያችን ፋይዳ የላቸውን ብሎ ስለሚያስብ ጎረቤት ሀገሮችን የሚያይበት መነፅር የሰላምና ደህንነት መነፅር ብቻ ነበር የነበረው እዚህ ጋር ከሰላማችን አንጻር ከደህንነታችን አንጻር ምንናድርግ ነው እንጂ ለኢኮኖሚ ያላቸውን ፋይዳ አይደለም የሚያስበው ጎረቤት ሀገሮች የዶክተር አቢ ደግሞ ቁጥር አንድ ብሎ ለጎረቤት ሀገሮች ልዩ ትኩረት መስጠት ይላል ኦኬ ነው ለጎረቤት ሀገሮች ልዩ ትኩረት መስጠት እዚህ ጎረቤቱ ሀገሮችን እንምቃኘው ከሰላማችንና ከደህንነታችን አንጻር ነው ሱማሊያ ሲል ለደህንነታችን ስጋት ናት አደለችም ኤርትራ ሲል ለደህንነታችን ስጋት ናት አደለችም ኬንያ ኬንያም ቱሳሜክስቴን ጎረቤቶች ሱዳን ለደህንነታችን አስጊናት አይደለችም ለሰላማችን አስጊናት አይደለችም መመዘኛው እሱ ነው ዶክተር አብይስ ለኢኮኖሚያችን ያላት ፋይዳ ለሰላማችን ያላት ፋይዳ ለሪሌሽንሽፓችን ያላት ፋይዳ ሆሊስቲክ አድርጎታል ስለዚህ በሁለቱ መካከል ለጎረቤት ሀገሮች ያለው ትኩረትም ይለያያል ማለት ነው እኔ ያነበብኩትን ያየውትን ነው የምናገረው ሶ ይሄኛው የጎረቤት ሀገርን ሲያስብ የአቶ መለስ ከሰላምና ደህንነት አንጻር ያያል ትልቁ አቅጣጫ ኢኮኖሚክ ዲፕሎማሲ ስለሆነ በኢኮኖሚ እነማን ናቸው ዋና ብሎ ያስባል እዚህ ጋር ስትመጡ ግን ኢኮኖሚውንም የሰላምና ደህንነቱንም ግንኙነቱንም ሪሌሽንሽፑንም ሪሌሽንሽፑንም ያያል ሶስት አልኳቸው አለ አራተኛ በአቶ መለስ ፖሊሲ የባህር በርም የወደብ ጉዳይም የተዘጋ አጀንዳ ነው የሙት አጀንዳ ነው ወደብ ሲባል እንደ ኮሜዲቲ እንደ አንድ ሸቀጥ ነው የሚያየው አቶ መለስ ሰው ገንዘብ እስካለን ድረስ ኢኮኖሚ እስካለን ድረስ መግዛትና መሸጥ እንችላለን ሰው እንደ አንድ ሸቀጥ ነው የሚመለከተው ወደብን የባህር በርማ ፈጽሞ አይነሳም ፈጽሞ አይነሳም የባህር በር እዚህ ስብት መጣ ምክንያቱም ጎረቤት ሀገሮች ላይ ያተኮረ ስለሆነ ያተኮረበትን ምክንያት ለባህር ለባህርበር ማግኘት ቅድሚያ ይሰጣል ለወደብ ማግኘት ቅድሚያ ይሰጣል አክሰሱ ዘሲም የወደብም አገልግሎት ስለዚህ በሁለቱ መካከል ይሄ ልዩነት አለ ማለት ነው እዚህ ጋር ከኢኮኖሚ አንጻር ነው የሚያያቸው ከሰላምና ደህንነት አንጻር ነው የሚያቸው አቶ መለስ ለሰላማችን ለደህነታችን ስጋት ነው አይደለም ነው ብለው ሊያከራክር ይችላል ዋይዘዌ እናንተ የእናንተን አቋም እንድትወስዱ ነው እየነገርኳቸው ያለሁት የትኛው ትክክል የትኛው ትክክል አይደለም እናንተ ውሰዱ የትኛው አዋጪ ነው እናንተ ውስኑ ለሱ ላይ የውሳኔው ላይ እንትን አደለም የትኩረት ፖሊሲ ማለት የትኩረት አቅጣጫ ማለት ነው ፕሪፈር የምታደረገው ነው የፖሊሲ አቅጣጫ የቱን ነው የሚወስ ነው ማለት ነው ስለዚህ የኢኮኖሚ ነው ሲባል ቶታሊ ኢኮኖሚን ዝግ ያደርጋል ምናምን እንደዚ አይነት ድንቁርና አለም እያስተላለፍኩ ያለውት የትኩረት ነጥቤ ሞቃዲሾን ስመለከታት ከኢትዮጵያ ሰላም አንጻር አያት አለው የቅድሚያ ቅድሚያ ይሱ ነው ማለት ሞቃዲሾ ላይ የሚኖረኝ ኢኮኖሚ አይኑር ማለት አይደለም እዚህ መሀይምነት ውስጥ አትግቡ ይሄኛው ግን ለኢኮኖሚ ፋይዳ አላቸው ጎረቤት ሀገሮች ለጎረቤት ሀገር ትኩረት መስጠት አለብኝ ከነሱ ወደ ፈልጋለው ከነሱ የባርበር እፈልጋለው አክሰሱ ዘሲ በሰጥቶ መቀበል ዋቴቨር ዋቴቨር ብቻ እፈልጋለው ይሄ መሰረታዊ ልዩነት ነው ስለዚህ እነዚህ ጋር ስትወስዱ ፖሊሲው ኢምፕሊመንት ሲሆን ያጠቃለልኩ ነው የትኛው ነው ታዲያ ማዕበል የሚያስነሳው የትኛው ማዕበል ያስነሳል የትኛው ሞገድ ያስነ የበለጠ አሁንም ማዕበል የሚያስነሳው የዶክተር አብይ መንገድ ነው ምንም ጥያቄ የለው ስለዚህ እኔ ማዕበል በመነሳቱ አይገርመኝም ማዕበል እንዳይነሳ እንዳይነሳ ብፈልግ እንዳቶ መለሱ ነው የምለው ግን ለእኔ ይጠቅማሉ እያል አስብ ወደ አቶ መለስ መመለስ ሰው ለእኔ ሞገዱ መነሳቱ ማዕበሉ መነሳቱን የለውጡ ውጤት አድርጌ ነው የመወስደው ስታተስኮ በመገልበጡ ምክንያት የመጣ ውጤት ነው በትላንትና ፖሊሲ ካለመቀጠል የሚመጣ ሞገድ ነው ያለው እዚህ ጋር ሶ ኢትስ ናቹራል ማለት ነው በዛ አይነት ለውጡ የፈጠረው ማዕበል አለ ትላንትና ሳይለንት የነበሩ አካላቶች ዛሬ ረጎረው ቢሉ የስ የለውጥ ውጤት ነው ለምሳሌ ግብስ ብትወስዱ ትልቁ አጀንዳዋ ለምን አባይ ግድብ ተገደበ ነው ከዛ ጋር ነው መወገዱን ልታናውጡ የፈለገችው እሱ ጋም ቅብብሎሽ አለ እንዳያችሁት በአብይ ሪጅም እና በመለስ ሪጅም መካከል ቅብብሎሽ አለ ስጉድቲንግ የራሱ ሊሚቴሽኖች ቢኖሩትም ስቲል ግን ግብፅ ያስነሳችው ማዕበል ከዛ ከለውጡ ጋር የተያያዘ ማዕበል ነው እሱን ልትጠቀምበት ነው የመጣችው ስለዚህ ቼንጅ ለውጥ ፍትህ አነሳልኝ ለውጥ ፓራዳይም ስታደርገው ለውጥን በጣም ከፍተኛ የሆነ ለውጥ ስታደርገው ሀይ ሪስክ አለው ሪስኩ ደግሞ ማዕበል ያስነሳል ስለዚህ ማዕበሉ አያሰጋኝም የምል ለዛ ነው ማኔጅ ታደረገዋል አታደርገውም እንግዲህ ከዛ በኋላ የሊደርሽፕ ጉዳይ ይሆናል ከዛ በኋላ ሀውቱ ማኔዛት ራሽ ይጠይቀዋል ጋዜጠኛው ኢትዮጵያ ለምንድነው ራሽያ ላደረገችው ታዲያ ኤሞዩን አምባሳደር ምንድነው መልስህ ይለዋል ቃል በቃል አይደለም የወሰድኩት ምንድነም ያለው አይ በጣም ብዙ ጊዜ ያስፈልጋል አንዳንድ ቦታ ጥሩ እንትን አይደለም የተነሱ ስሜቶች አሉ ብሎ ይለዋል ባይዘዌ ሪኮግናይዝ ያደርጋሉ አንዳንድ አካላቶች የሚፈጥሩት ስሜት አለ ያ የፈጠረው ችግር ይኖራል እንደነ ሞቃዲሾ ፕሬዚዳንት አይነት የስኒ ማዕበል ያስነሳል ስለዚህ የኢትዮጵያ ባለስልጣናት ጊዜ ቢወስዱ እንረዳቸዋለን ያለው በነገራችን ታይም ቢወስዱ ከሚነሳው ማዕበል አንጻ ነገር ግን እሱ እንዳለው ስ ኦንሊ አት ፋይናላይዚንግ ቴክኒካል ኢሹስ ብሎ ሲያነሳ የነበረው ለዛ ነው ስለዚህ የዚህ የለውጥ ጉዳይ በዛ ደረጃ እንድታዩት ነው ፈልገው አሊ አልገባኝም ያል ፓራዳይም ፎር ቼንጅ ፓራዳይም ያው የነበረው ስር ነቀል አይነት ልንለው የምንችለው ለውጥ ነው ፓራዳይም ለውጥ ፓራዳይም ሽፍት አደረገ ስትል ባይትሰልፍ ትልቅ ለውጥ ነው ትላንትና ወደብ አያስፈልገኝም ያለ አካል አሁን ወደብ ያስፈልገኛል ብሎ ሲመጣ ፓራዳይም ሽፍት ትላንትና የባህር በር ማንሳት ነውር የሆነበት የባርበር ማንሳት እንደ ትምክት የሚቆጠርበት ላይ ዛሬ ግን የባርበር አክሰስ ቱዘ ሲ ማግኘት የህሉና ጉዳይ ነው ብሎ ሲያስብ ሴፓራዳይም ሽፍት ያንን ሽፍት የሚቀበላለ ያንን ሽፍት ይቀበላል ቼንጅ ሬዚስታንስ መኖሩ አይቀርም ማዕበል መኖሩ አይቀርም ማዕበሉ ግን ማዕበሉ ግን ከሀገር ውስጥም ይመነጫል ባይዘዌ ወይ ግብፅ ወይ ሞቃዲሾ ወይ ኢሳያስ ብቻ አይደለም ከሀገር ውስጥም ኃይሎች ሊመነጭ ይችላል አንደኛ ስታተስኮ ተጠብቆ እንዲሄድ የሚፈልጉ የኢትዮጵያ ኃይሎች ይኖራሉ አንደኛው በቃ በነበርንበት እንቀጥል ያለ የውጭ ጉዳይ ፖሊሲ በሱ እንቀጥል የአቶ መለስ ሌጋሲ ጠቅላይ ሚኒስትር ኃይለ እንዳለው በአቶ መለስ ሌጋሲን ቀጥል ብለው የሚያስቡ አካላቶች አሉ አሉ ሰው ከእነሱ የሚመጣ ቼንጅ ሬዚስታንስ አለ ማለት ነው ኢንፖዘቲቭ ሴንስ ያኔ ኮ ብጥብጥ አልተነሳም ግብፅ እንዲህ አላረገችኝም ሞቃዲሾ እንደዚህ አላለም ጅቡቲ እንደዚህ አላረገችም ስለዚህ እንደው ወደ መለስ ፖሊሲ ተመልሰን የአቶ መለስ ፖሊሲን ኢምፕሊመንት ብናደረግ ስለዚህ የመለስን ሌጋሲ እናስቀጥል ብሎ የሚያስብ አካል ከቅንነት ነው የሆነ አካል አለ ከመፍራት የሚመነጭ ሪስኩን ከመፍራት የሚመነጭ አለ ያንን አንደርስታንድ አደረግለሁ እዛው እዛው ገዢ ፓርቲ ውስጥም አሉ ደጋፊነን የሚል ውስጥም አሉ አማካሪ የሚባሉት ውስጥም አለ ምናልባት አቶ ኃይለማርያም ቢጠየቅ እንደው ትንሽ ስፒዳችንን ብንቀንሰው ምናምን የሚል ይመስለኛል ሳስበው ሌጋሲውን የሚያስጠብቀው አቶ መለስን ስለነበረ ማለት ነው አቶ ኃይለማርያም ራሱ ሊጠየቅ አንድ ቼንጅ ሬዚስታንስ የትላንትናው ይሻላል በትላንትናው ብንቀጥል ይሻላል ብሎ የሚያስብ አካል ማለት ነው የሚመነጨው በቅንነት ሁለተኛው ቼንጅ ሬዚስታንስ የሚመነጨው እኔ በነበርኩ ሰዓት እኔ የሌለውበት የሚል ቀናተኛ ደግሞ አለ ሁለተኛው እሱ በጣም ቀናተኛ እንዴት እኔ የለውበትም በአንድ በኩል ከስልጣን በመነቀሉ እድሜ ልኩን የሚያንቋርርና ስፖይለር የሆነ እና ሁሌ እንዲመሰገንና በአንተ ዘመን የተባለ አንፃራዊ ነገር እንዲሰራ የሚፈልግ አካል አለ ስኖት ን ቲፔሌ ባይዘው ኦዴድን በአዴንም ምናምን ውስጥ ያለው አካልን ተደማምሮ ነው እያነሳ ያለት ስለዚህ የአንተ ዘመን ልካ ነበር የአንተ ዘመን ብሎ ሚል የትላንትና ናፋቂ አለ አለ ያቡድን በጣም ማአት ነው እንደ ይሻል ነበር የትላንት እኮ ይህ እንደዚህ ይሻል ነበር ብሎ የሚያንቋርር ማለት ነው እሱ እዚህ ውስጥ ግን ስፖይለሮችም አሉ በጣም ስፖይለሮች አሉ አንዳንድ የሚያስቁ ስፖይለሮች አሉ እዚህ ጋር ስጠይቀው የእኛ እንትናችን ነፃነት መረጋገጥ አለበት ጉዞችን ለነፃነት ነው ምናምን ምናምን ይልህና ሶማሌላንድ ነፃነት ሲሰጣ ሲባል ረ እንዴት ሆኖ ይልል ደብል ስታንዳርድ የሆነ ደሞዋል ይሄ በጣም ጥቅመኛ ኦፖርቹኒስት እና ቅናተኛ ነው ይሄ በጣም ቀናት እኔ የሌለውበት እኔ ያልነበርኩበት እኔ ምናምን እያለ የሚል ማለት ነው እንዴት አዲስ ሀሳብ መነጨ ብሎ የሚያስብ ሀገርን ሳይሆን የሚያስበው ራሱን የሚያስብ ቲሙን ቡድኑን የሚያስብ ይሄ አካል አለ ይሄ ይል አመለካከቱ አደገኛ ነው ቀናተኛም ስለሆነ ስፖይለር ነው ደግሞ በየቀኑ ስፖይለር እየሆነ ነው እየሄደ ያለው በየቀኑ አንድ በጎ ነገር አይታየውም አንድ ፖሊሲውን እስቲ እንከራከርበት ብትለው እኳ አይከራከርም መቱ እንደ አሴ ፖሊሲ የቱ ነው የሚሻለው ብትለው አይከራከርም ግን በቃ ዝም ብሎ በእያንዳንዱ ነገር ላይ አሉታ ማስቀመጥ እንደ አቅጣጫ የተከተለ ማለት ነው ይሄ ኃይል አሁንም አለ ዛሬም አለ ነገም አለ ከነጎዳም ይኖራል ይሄ ቡድን ማለት ነው ሶስተኛው ቡድን ሬዚስታንስ ያለው በቀጥታ ከጠላቶች ጋር የተሰለፈ ነው የጠላቶች የኢትዮጵያ ታሪካዊ ጠላቶች አስፈጻሚ የሆነ ማለት ነው የታሪካዊ ጠላቶች አስፈጻሚ የሆነ የግብፅ ተለኮ ተሸክሞ የሚዞር ማለት ነው የሻቢያን ተልኮ ሚዞር ማለት ነው ተሸክሞ ሚዞር አይኑ ደም የሚለብስ ለስሙ ኢትዮጵያዊ ነው ወይም የኢትዮጵያ ካባ ለብሷል ግን ትሮይ ሆርስ ነው ዋነኛ ትሮይ ሆርስ ነው ይሄን ምንም ልታደርገው አትችልም ምንም ነገር ብታደርገው አትለውጠውም በነገራችን እንትኑ ጥቅም ነው የሚያሯሩጠውም ጥቅም ነው ይሄንን ነገር ቀይረዋለው ብለ መልፋት የለብም ንጋ የሚመጡ አለ እነዚህ ትሮይ ሆርሶች ናቸው እነዚህ የትላንት ዘመን ላይ እኛ የለንበትም ብለው የሚያዩ እንደ የቅናዛር የያዛቸው ናቸው እነዚህ ደግሞ ስራ ትላንት በነበረው ቢሆን ስታተስኮ ተጠብቆ ብንሄድ ብለው የሚያስቡ ናቸው እነዚህ ደግሞ ፓራዳይም ሽፍቱን የተቀበሉ ናቸው ብዬ ካታጎራይዝ እዚህ አስተያየት ውስጥ ካታጎራይዝ ማድረጋቸው ሰዎች አሉ ፓራዳይም ሽፍቱን ተቀብለው ግፋ ጥሩ ነው ሚሉ አሉ አንድ እንደው ወደ ነበርንበት ብንመለስ ይሻላል ስልጣናችን አደጋ ውስጥ ይወድቃል አገሪቷ ተንገራገጨች የምናየው ብለው የሚሉ አሉ ሁለት ቀናተኞች አሉ ቀናተኛ ኔሴንስ ትላንት በትላንት ውስጥ ያሉ እኛ አልጋ ባልጋ ነበር እኛ በነበርን ሰዓት የሚሉ ወይም የለንበትም ብሎ የሚያስቡሉ አራተኛ ደግሞ የትሮይ ሆርሶ ነው የጠላቶቻችን ተላላኪዎች አሉ አንድ አይነት አንደርስታንዲንግ የለም እኔ ጋር የሚመጣው እንኳ እንኳ አንድ አይነት አንደርስታንዲንግ የለም ኤንድ አይኖም ከሚሰጡት አስተያየትም አቀዋ ማን ስፖይለር እንደሆነ ማን ፓራዳይም ሽፍት እንደሚፈልግ ማን ስታተስኮ ተጠብቆ እንዲወድ የሚፈልግ ማን ትሮይ ሆርስ እንደሆነ አቃል ሁሉንም አቃል ከኮሜንቱ ተነስቼ ማለት ስለዚህ ሁሉንም ሰብስበን ወደ አንድ እንድናመጣው አደለም ምሰራው ደቦተም ላይን እኔ ብሔራዊ ጥቅም ማለት ይሄ ነው አንድ ይሄ የሚከተለው ፖሊሲ ይህን አይነት ፖሊሲ ነው የቀድሞ መንግስት የሚከተለው ፖሊሲ ይሄ ፖሊሲ ነው ምርጫው የእናንተ ነው በዚህ ፖሊሲ ውስጥ ያሉ ተቃርኖች እነዚህ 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 ናቸው የኃይል አሰላለፉ ይሄ ነው አንደኛ እንዲ አይነት ባህር ያላቸው ሁለተኛ እንዲ ባህሪ ሶስተኛ እንዲ ባህሪ አራተኛ እንዲ አይነት ባህር ያላቸው ነው ያሉት ይህን ነው የዲስከሽን ፖይንት ስለዚህ ወደ ነጥቤ ስመለስ በአቶ መለስና በዶክተር አቢ ማዕከል መሰረታዊ የሆነ የፖሊሲ ልዩነት አለ ያውም ፓራዳይም ሽፍት የሆነ የትኛውን ትደግፋላችሁ የእናንተ ጥያቄ ሆና ለጠየቃችሁኝ ሰዎች የእኔ መልስ ይሄ ነው ስለዚህ እንደ ፋይናል ፖይንት ምናልባት የሶማሊያ ጉዳይ ሶማሌላንድን ጉዳይ ከምርጫው ወደዚህ ማናነሳ ከሆነ እኔ በአንድ በኩል ጸሎቴም፣ ምኞቴም ሱማሌላንድ የህዝብ ፍላጎት ያረፈበት ምርጫ እንድታካሄድ ነው ዳስ አንድ የማንም ተጽዕኖ የሌለበት የህዝብ ፍላጎት ያለበት ይንጸባርቅ እሱ ላይ ኢትዮጵያም መደገፍ ያለባት ነገር ካለ ትደግፍ እንደ ሌሎቹ እየሰሩ ባለበት ነገር ሳይሆን የህዝቡን እውነተኛ ድምፅ ለማግኘት ማለት ነው ሁለተኛ ግን ትስስር ያለው ነገር በፍጥነት እየፈጸሙ መሄድ ነው ናቶ መለስ ፓስፖርት ሲሰጡ ደፍረው የሰጡት ሊከበር የሚገባው እርምጃ ነው የወሰዱት ከሬጅየስ ነው በጣም አቶ መለስ አቶ ስዩም መስፍን አቶ ስባሃት ያደረጉት ነገር ፓስፖርት ላይ እንዳይቆም ወደ ሌላኛው ኔክስት ፌዝ እንዲራመድ ደግሞ አሁን ያለው መንግስት ይስራ ፖዘቲቭ ሊወስዱ መንግስት በአንድ በኩል አንዳንዴ ቅብብሎሽ የሚሆንበት ጊዜ አለ የሀሳብ ልዩነት ሊኖር ይችላል የአካሄድ ልዩነት ሊኖር ይችላል የፖሊሲ ልዩነት ሊኖር ይችላል የቅብብሎች ግን የሚመጣበት ጊዜ አለ ከደርግ ኢህአድግ የተቀበለው ነገር ይኖራል መሪ ለራሹ ተቀብሏል ኢህአድግ ደግሞ ለብልጽግና የሰጠው ነገር ሊኖር ይችላል ያልሰጠውም የሰጠውም ሊኖር ይችላል ስለዚህ ቅብብሎች ውስጥ ፖዘቲፉን ወስዶ ማሳደግ አንድ ስትብ ከፍ ማድረግ ያስፈልጋል በዛ ደረጃ የኢትዮጵያን ብሔራዊ ጥቅም ማስጠበቅ ጥሩ ነው ብዬ ነው ማስለው አድማጅ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ የዛሬው ፕሮግራማችን በዚህ ይጠናቀቃል መልካም ቀን